ሰላም እንዴት ናችሁ? ውድ የሱፐር ክሪኤቲቭ ቻናል ተመልካቾች፣ ዛሬ ደግሞ ለዊንዶ 10 ተጠቃሚዎች አንድ አዲስ ነገር ይዤላችሁ መጥቻለሁኝ። እንዴት አድርጋችሁ የኮምፒተራችሁን ፍጥነት ትጨምራላችሁ የሚለውን ነገር አንድ 5 ነጥቦችን ይዤላችሁ መጥቻለሁኝ። እንግዲህ ከዚህ ቻናል ጋር አንድ ላይ እየተማማርን እንቀጥላለን። አዲስ የሆናችሁ ለዚህ ቻናል ላይክ እና ሰብስክራይብ ማድረግ አትርሱ። ዘወትር ቅዳሜ አዳዲስ ነገሮችን ይዤላችሁ እመጣለሁኝ። እናንተም ሰብስክራይብ አድርጉና ተከታተሉ። ዛሬ ኮምፒተራችሁን ፍጥነት ዊንዶ 10 ተጠቃሚዎች ፍጥነቱን እንዴት ትጨምራላችሁ የሚለውን 5 ነጥቦችን እናያለን። የመጀመሪያው ምንድነው? ፓወር ኦፕሽናችን ማስተካከል ነው። እንዴት አድርገን ነው ታዲያ የፓወር ኦፕሽናችን የምናስተካክለው? የፓወር ምልክት አለች አይደለ? ላይክ ራይት ክሊክ እናደርግና ፓወር ኦፕሽን የሚለው ውስጥ እንገባለን። ፓወር ኦፕሽን ውስጥ ገብተን ማስተካከል ወይንም ደግሞ ኮንትሮል ፓናል ላይ ሰርች ኢንጂናችን ላይ ክሊክ እናደርግና ኮንትሮል ፓናል የሚለውን እንከፍታለን። ኮንትሮል ፓናላችን ስንከፍት የፓወር ኦፕሽን ምልክት አለች። ፓወር ኦፕሽን የሚለው ውስጥ እንገባለን። ፓወር ኦፕሽን ከገባን በኋላ ሃይ ፐርፎርማንስ የሚለውን እንመርጣለን። ከዛ እንዘጋለን ማለት ነው። ሁለተኛው ነገር ደግሞ አላስፈላጊ ስታርታፕ ፕሮግራሞችን ዲሴብልድ ማድረግ ነው። እንዴት አድርገን ነው ዲሴብልድ የምናደርገው? ታስክ ባራችን ላይ ራይት ክሊክ ባዶ ስፔስ የሆነበት ቦታ ላይ ራይት ክሊክ እናደርግና ታስክ ማናጀር ላይ እንገባለን ማለት ነው። ታስክ ማናጀር ጋር ስንገባ ሞር ዲቴይል እናደርገዋለን። ከዛ ስታርታፕ የሚል አለ። ስታርታፕ የሚል ኦፕሽን ላይ ከላይ እንገባና እነዚህ እንግዲህ እኔ የምጠቀማቸው ፕሮግራሞች ናቸው። እነዚህ ፕሮግራሞች ባክግራውንድ ላይ ራን ያደርጋሉ ማለት ነው። ስለዚህ ኮምፒውተርን በሚከፍትበት ጊዜ ባክግራውንድ ራን እንዳያደርጉ ምንድነው ዲሴብል እናደርጋቸዋለን። ስለዚህ ክሊክ አድርጌ ዲሴብል እናንተም ከዚህ የበለጠ ፕሮግራሞች ሊኖራችሁ ይችላል። ዲሴብል ማድረግ ትችላላችሁ ማለት ነው። ነገር ግን አንቲቫይረሶችን ዲሴብልድ ባታረጓቸው የተመረጠ ነው። ሂድን አይከናችንን ብንከፍተው እዚህ ላይ ባክግራውንድ ራን የሚያደርጉት እንግዲህ እነዚህ ናቸው ማለት ነው። ስለዚህ ሁለተኛውን ስቴፕ ጨረስን ማለት ነው። እንዘጋለን። የሶስተኛው ስቴፕ ደግሞ ምንድነው? ቴምፖራሪ ፋይሎችን ማጥፋት ነው። እነዚህ ቴምፖራሪ ፋይሎች የኮምፒውተራችን ስፔስ ይይዛሉ፣ የማንጠቀማቸው ፋይሎች ናቸው ማለት ነው። ስለዚህ እነዚህ ፋይሎችን እንዴት ነው የምናገኛቸው? ስታርት ሜኑ ላይ ራይት ክሊክ እናደርግና ራን እንላለን። ራን ስናደርገው ይሄ ቦክስ ይመጣልናል። ወይንም ደግሞ ዊንዶ ፕላስ አር እናደርግና ራን እናደርጋለን። የመጀመሪያው ምንድነው? ቲኤምፒ ብለን ቴምፕ ብለን እንጽፋለን ማለት ነው። ቲኢኤምፒ ኦኬ እናደርግልዋለን። እኔ ቀድሜ ስላጠፋሁት ነው። በጣም ብዙ ፋይሎች ይኖራሉ። እነዚህን ቴምፖራሪ ፋይሎች ማርክ እናደርግና ዲሊት እንላቸዋለን፣ እናጠፋቸዋለን ማለት ነው። ሁለተኛውም ልክ እንደዚሁ በተመሳሳይ መንገድ ዊንዶ አይከናችን ላይ ራይት ክሊክ ራን %TEMP ከዛ ኦኬ እንለዋለን። ልክ እንደዚህ አላስፈላጊ የሆኑች ፋይሎች ከኮምፒውተራችን ላይ እናጠፋለን ማለት ነው። ማርክ እናደርጋለን። ዜን ዲሊት አድርገን እናጠፋቸዋለን። ሶስተኛም ላይ ምንድነው የምናደርገው? እዛው ላይ ራይት ክሊክ ራን ፕሪፌች PREFETCH ዜን ኦኬ እንለዋለን። እዚህም ላይ አነሰሰሪ የሆኑ ፕሮግራም ፋይሎች ናቸው ያሉት። እነዚህ ፋይሎችንም እንደዚህ አድርገን ማርክ እናደርግና ዜን ራይት ክሊክ ዲሊት
ካጠፋን በኋላ የሶስተኛውን ስቴፕ ጨረስን ማለት ነው። አራተኛው ስቴፕ ላይ እንሂድ። አራተኛው ስቴፕ ላይ ሚሞሪያችንን ክሊን አፕ ማድረግ ነው። ሚሞሪያችን እንዴት ነው ክሊን አፕ የምናደርገው? ዚስ ፒሲ ወይንም ዚስ ፒሲ ላይ ከገባን በኋላ ሎካል ዲስክ ሲ ባክ ላድርገው። ሎካል ዲስክ ሲ ላይ ራይት ክሊክ እናደርጋለን። ዜን ፕሮፐርቲ የሚለውን ከመረጥን በኋላ ዲስክ ክሊን አፕ የሚላለ ዲስክ ክሊን አፕ እናደርገዋለን። ዜን ክሊን አፕ ሲስተም ፋይል እንለዋለን። እንግዲህ እነዚህ ፋይሎች ምንድነው ለኮምፒውተራችን ላይ ምንም አይነት አገልግሎት የሌላቸው ፋይሎች ናቸው። እነዚህን ቴምፖራሪ ፋይሎች እናጠፋለን ማለት ነው። ዲስኬን እንግዲህ ክሊን አፕ እያደረገ ነው። ክሊን አፕ አድርጎ ከጨረሰ በኋላ ኦኬ እንለዋለን። ኦኬ ስንለው አር ሹር ዩ ፐርማነንትሊ ዲሊት ዚስ ፋይል ይላል። ፋይሎችን ዲሊት አድርገው እንለዋለን። ዜን ዲሊት ያደርገዋል ማለት ነው። እነዚህ ፋይሎች እንደነገርኳችሁ ምንም የማይጠቅሙ ፋይሎች ስለሆኑ እንዳትጨነቁ እናጠፋዋለን። አሁን ደግሞ ወደ አምስተኛው ስቴፕ እንሄዳለን። እሱም ቪዥዋል ኢፌክታችንን ማስተካከል ነው። የምንፈልገውን ቪዥዋል ኢፌክት ሴሌክት አድርገን አፕላይ ማድረግ እንችላለን። እሱም እንዴት ነው የምናደርገው? ኮንትሮል ፓናላችን ላይ መልሰን እንገባና ኮንትሮል ፓናል ከገባን በኋላ ሲስተም የሚላለ ሲስተም የሚለውን ሴሌክት እናደርጋለን። በግራ በኩል ከላይ አድቫንስድ ሲስተም ሴቲንግ የሚላለ እሱ ውስጥ እንገባለን። ከዛ ከፐርፎርማንስ ስር ሴቲንግ የሚላለ ሴቲንግ የሚለውን ተጫንኩኝ። አሁን ኮምፒውተሬ ግራፊክሱ እንዲያምር ተደርጎ ቪዥዋል ኢፌክቱ ሁሉም ቼክ ተደርገዋል። ስለዚህ የኮምፒውተሬ ፍጥነት እንዲጨምር ራሴ ከስተማይዝ ማድረግ እችላለሁ ማለት ነው። አድጀስት ማድረግ እችላለሁ። የምፈልገውን ቪዥዋል ኢፌክት ሴሌክት አድርግና አፕላይ እለዋለሁ። ዜን ኦኬ ጨረስኩኝ። ይሄ የኮምፒውተሬን ፍጥነት ጨመርኩኝ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ይሄንን ነው። በቀጣይ ደግሞ አዲስ ነገር ይዤላችሁ እመጣለሁኝ። እናንተም ላይክ እና ሰብስክራይብ ማድረግ አትርሱ። ሰላማችሁ ይብዛ። ሰላም ሁኑልኝ። መልካም ጊዜ